ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት የኢትዮጵያ ሊቀ ጳጳሳት ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ብፁዓን አበው ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያን ደግሞም አረጋውያን አባቶች፣ አረጋውያት እናቶች፣ ወጣቶች ሁላችሁም ለዚህ በዓል እንኳን አደረሳችሁ እላለሁ። በበኩል ሰፊ ትምህርት ተሰጥቷል። በፊትማ እሰጥ ነበረ። አሁን ፈቀደ ነው ሲጠይቋሉ ትተነዋል ወይ? ምንም አላስቀርም ነበር። አበው ካህናት ወአበው ዲያቆናት አግል ሰናተ እግዚአብሔር በበስምክሙ ኩኑ ፍትሐነ ወንጽሐነ ላፉ ለመንቅዱ
ገማረነ ክርስቶስ ለአንተ ማረነ ክርስቶስ ማሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰላሙን የኢትዮጵያ ክርስቲያኖች በርቱና ጸልዩ፣ ጸልዩ። ጸሎት የሚያፈጽመው የለም በጸሎት ከጸላቸው ይኸው ሁሉ አስፈሪ የሚወራውም በአይንም የሚታየው ይወገዳል ነው መለ ይወገድልናል፣ ይወገድልናል።